ግርግዳዎችን ወደ በሮች ችግሮችንም ወደ ድሎች ቀይሩ ሁላችንም በህይወት ውስጥ ተጎድተናል ምናልባት የኔ ለየት የሚያደርገው በግልጽና በቀላሉ ላይን የሚታይ ስለሆነ ይሆናል ይህንን አጋጣሚ ግን እኔ እንደ አንድ ድል ነው ወሰድኩት ምናልባትም ጥሩ ነገር ይኖር ይሆናል ብዬ እኔ ስወለድ ቤተሰቦቼ በከፍተኛ ድንጋጤና አግራሞት ነበር የተቀበሉኝ ለነገሩ እንዴት ላይገረሙና ላይደነግጡ ይችላሉ እጅም እግርም የለኝም ኒክ ቮይቺች ዛሬ ከኒክ ቮይቺች ልንማር የምንችላቸውን ነገሮች ይዤላችሁ መጥቻለሁ አብራችሁኝ ቆዩ ብዙ ሰዎች ራስህ እንዳካል ጉዳተኛ አታየውም እንዴ ብለው ይጠይቁኛል እኔም ራሴንም ሆነ ማንንም አላታልልም እጅና እግር እንደሌለኝ ግልጽ ነው ነገር ግን በዚያ ምክንያት ማድረግ የማልችለው ነገር አለ ብዬም አላምንም እንደምታዩትም ጎልፍ እጫወታለሁ ዋና ሟኛለሁ ህይወትን እያጣጣምኩ እንደሆነም ይሰማኛል በእኔ እድሜ ከሚገኙ ሰዎች የተሻለ ህይወት ገጠመኞችና መልካም ውሎች እንዳሉኝም አምናለሁ ለህልሞቼም እየኖርኩኝ ነው አንድ ጊዜ ገጠመኝ ልንገራችሁ መኪና ውስጥ ተቀምጬ ነበር እናም የትራፊክ መብራት ይዞኝ ስለነበር በመስኮት ወደ ውጭ ማየት ጀመርኩ ከዚያም አንዲት ሴት በመስኮት አሻግራ በአግራሞት ትመለከተኝ ጀመር እኔም በደንብ ይግረማት ብዬ ወንበሬ ላይ ልክ እንደዚህ መሽከርከር ጀመርኩኝ ያሳየችኝም ፊት ሁሌም ሳስበው ያስቀኛል አብዛኛውን ጊዜ ደስተኛ ነኝ ሳቅም ከፊቴ ላይ ጠፍቶ አያውቅም ለዚህም እግዚአብሔርን አመሰግነዋለሁ ሌላው ነገር ደግሞ ለራሴ ማዘንና በትካዜ መኖር ጥቅም እንደሌለው አውቃለሁ ይህም የበለጠ ችግር እንጂ መፍትሄን እንደማይወልድም ጠንቅቄ ተረድቻለሁ ለቤተሰቦቼም የመጀመሪያ ልጅ ነኝ የሚገርመው ነገር ዶክተሮች እስከ ዛሬ የኔን ጉዳይ ጥያቄ እንደሆነባቸው ነው እናቴ የወሰደችው መድኃኒት አልነበረም አልትራሳውንድ ላይም እስከምወለድ ድረስ የታየ ችግርም የለም ከተወለድኩ በኋላ ለአራት ወራት ያክል ቤታችን ለቅሶ ቤት እንጂ ልጅ የተወለደበት አይመስልም ነበር ለእናቴም እንኳን ደስ አለሽ ብሎ ወይም እንኳን የመጀመሪያ ልጅሽን ወለድሽ ብሎ አበባ እንኳን የላከላት ሰው አልነበረም ከልጅነቴ ጀምሮ እጅና እግር እንዲኖረኝም እጸልይ ነበር አሁንም እግዚአብሔር ከፈቀደ ህዝብ በተሰበሰበበት ቦታ ወይም በሌላ ቦታ በአንድ ጊዜ ሙሉ ጤነኛ ሊያደርገኝ እንደሚችል አውቃለሁ ግን እስካሁን ስላላደረገልኝ አንድ ነገር ተረድቻለሁ የእርሱ ፍቃድ ከኔ ፍቃድ እንደሚሻልና እንደዚህ በመሆንም የጨመረልኝ እንጂ የቀነሰብኝ ነገር እንደሌለ ለሰዎችም የምነግረው ይህንን ነው ፈጣሪ ያላችሁበትን እያንዳንዷን ነገር ያውቃል እናም ለምክንያት አድርጎታል በዚህም አትከፉ የተሻለ ነገር እንደሚያስብላችሁም አትርሱ ሁሉም ሰው ዋጋ አለው ሰው የተከበረ ፍጥረት ነው አንድ ሰው ለሌላ ሰው ሊሰጠው ከሚችለው ጠቃሚ ነገሮች መካከልም አንዱ ተስፋ ነው ዊሊያም ቤከርሊ እንዳለውም ሁለት ቀኖች ትልቅ ትርጉም አላቸው የተወለዳችሁበት ቀንና ለምን እንደተወለዳችሁ ያወቃችሁበት ቀን ፈጣሪ በእኔ ላይ ተአምር አልሰራብኝም ግን በእርግጠኝነት እኔን አይቶ ህይወቱ እንደ ተአምር የተቀየረለት ሰው ሊኖር እንደሚችል አልጠራጠረም ስድስት ዓመቴ እያለ በጣም የተከፋሁበትና ራሴን ላጠፋ የተመኘሁበት ጊዜም ነበር ትምህርት ቤት በነበረኝ ጊዜም ተከፍቼ ነበር ወደ ቤት ገብቼ መስታወት ፊት ቆሜ ከራሴ ጋር ማውራትም ጀመርኩ ኒክ እኔ ምን የሚያምር ነገር አለኝ ምን ደስ የሚል ነገርስ አለኝ ብዬም ራሴን ጠየቅኩት በዛም ሰዓት ቆንጆ አይኖች እንዳሉኝ አስተዋልኩኝ እናም ኒክ አታስብ ቆንጆ አይኖች አሉ ብዬ ለራሴ ነገርኩት አይኖች የነብስ መስኮት ናቸው ይባላል ይሄም እውነት ይመስለኛል ፈገግታችሁ አይናችሁ ላይ ያስታውቃል ለመኖር እንደምትጓጉም እዛው ላይ ይታያል ሰዎች በተለያዩ ነገሮች ሊቀለዱባችሁ ይሞክራሉ እናንተም ይህን ትቀበሉና ራሳችሁን በእነርሱ ሚዛን ትመዝኑታላችሁ ይህንንም የምታደርጉት ብቸኝነትን ፍራቻ ሊሆን ይችላል እኔም ይሄ ገጥሞኝ ያውቃል ለምንድን ነው የተፈጠርኩት ብዬም ራሴን ጠየቅ ያውቃለሁ በተደጋጋሚም አስቤዋለሁ ብዙ ጥያቄና ጥቂት መልሶችንም ይዤም ቆይቻለሁ በህይወታችሁ ልትቀይሯቸውና ልትቆጣጠሯቸው የማትችሏቸው ነገሮች ያጋጥሟችኋል ከዚያም ከሁለት ነገሮች አንዱን ትመርጣላችሁ ተስፋ መቁረጥን ወይም ጉዟችሁን መቀጠልን ልጠይቃችሁ እስቲ በራሳችሁ መተማመን ይሻላል ወይስ የሌሎች ጥገኛ መሆን መውደቅን መቀበል ወይስ ለመነሳት መጣር በወደኩበት እያንዳንዱ አጋጣሚ ለመነሳት መጣሬን እቀጥላለሁ ምክንያቱም ያንን ጥረት አለማድረግ የመነሳት እድልን እንደሚያሳጣኝ ያውቃለሁ ብርታትን የሚያገኘሁት ከእግዚአብሔር ነው ህይወት ረዥም ጉዞ ናት መሀል ላይ ብዙ ነገር አላት ከአንድ ጫፍ ወደ ሌላ ጫፍ በአንድ ጊዜ ልትሄዱ አትችሉም አንድ ጊዜ አንድ እርምጃ ከዛም ሌላ እርምጃ እየተራመዳችሁ ትቀጥላላችሁ በጣም በትልቁ ልትራመዱ ብትችሉ እንኳን በአንድ ጊዜ ሁለት እርምጃ አትጓዙም ለብዙ ሰዎች ሀሳቤን ለማድረስ ትልቅ ህልም አለኝ ለእናንተም የምላችሁ አንድ የመጨረሻ ነገር ይሄ ነው እጅና እግር የሌለው አንድ ሰው ይሄ ሁሉ ስኬትና ህልሞችን ይዞ ከተጓዘ እናንተስ ኒክ ቮይቺች እነዚህን ወርቃማ ቃላት ነገረን እኔም እንደዚህ አቀረብኩላችሁ እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ ተመሳሳይ ቪዲዮዎችንም ለማግኘት ሰብስክራይብ ያድርጉ በሌላ ቪዲዮ እስከምንገናኝ ድረስ ቻው